የደጋጋዘን ወይንም ማውንቴን ኒያላን ባህሪ እንዲ ተመለከተ። ምን ወደ ሰፈሩ ሲያጫ ነው መጀመሪያ? አዎ እንኳን ደህና መጣችሁ። እኔ ስሜ ግርማ ገነነ ይባላል። ወላይታ ዞን ባህል ቱሪዝም ታሪክ ባህል ታሪክ ቅርስ ስራ ሂደት የቅርስ ባለሙያ ነኝ። ዛሬ የምናስተዋውቃችሁ የወላይታ ዞን ሶዶ ከተማ ክልል ውስጥ የሚገኘውን ሞቼና ቦራጎ ዋሻን ነው የምናስጎበኛችሁ። ይሄ ዋሻ ረጅም ዓመት ያስቆጠረ እኛ በዚህን ዓመተ ምህረት ነው የተፈጠረው ማለት በማንችልበት ጊዜ የተፈጠረ ተፈጥሯዊ ዋሻ ነው። ተፈጥሯዊ ሆኖ ደግሞ ታሪካዊ ነው እና የተለያዩ ታሪኮች አሉት። የተሰየመበት ራሱን የቻለ ሞቼና ቦራጎ ዋሻ ለምን ተባለ የሚለውም ራሱን የቻለ ትርጉም ያለው ነው። ሞቼና ቦራጎ የሚባል ቦራጎ ከወላይታ የወላይታ ህዝብ የኦሞ ሸለቆ ተከትሎ ከሰፈረበት ጊዜ ጀምሮ ያው እዚህ አካባቢ የሚኖር ሰው ነው። ከኪንዶ አካባቢ ነው በብዛት የሰፈረው። ከዛ አካባቢውን እያስፋፋ በመመጣ ጊዜ ወደዚህ አካባቢ የመጣ ሰው ነው። መንፈሳዊ ሰው ነው ሞቼና ቦራጎ። የዚያን ጊዜ የንጉሱ አማካሪ ሆኖ በርካታ ነገሮችን ሲያማክር የነበረ በመንፈሳዊነቱ እንደ ትንቢት አይነት ነገር የሚናገር ንጉሱን የሚያስጠነቅቅ የሚያስተምር ወደፊት እንደዚህ አይነት ነገር ይሆናል እንዲህ ይመጣል ይሄን በዚህ መልኩ ተቀበሉ እንዲህ አይነት ነገር ሊመጣ ይችላል የሚል ነገር የሚናገር ሰው። የተናገራቸውም ነገሮች ደግሞ ተግባራዊ ሆኖ የተገኘ ለምሳሌ በሰማይ አውሮፕላን እንደሚመጣ የዛን ጊዜ ለንጉሱ ሲናገር ነበር ይባላል። ከዛ በኋላ በሰማይ አውሮፕላን ሲመጣ ታይቷል። ሌሎች ነገሮችም እሱ የተናገራቸው ትንቢቶች ተፈጽሞ የታዩ ነገሮች አሉ። ንጉሱም ደግሞ ለአሰራሩ የተጠቀማቸው በርካታ ነገሮች አሉ። በዛ የተነሳ ታዋቂ ሰው ስለሆነ ታዋቂ መንፈሳዊ ሰው ስለሆነ እዚያ አካባቢ ታዋቂ ነው። ይሄ ደግሞ እሱ ያረፈበት አካባቢ ስለሆነ የሱ ይዞታም ስለነበረ ዋሻውን በምናይበት በምናገኝበት ጊዜ በሱ ይዞታ ስር ስለነበረ ሞቼና ቦራጎ ዋሻ ተብሏል። ንጉሱ ማናቸው ይታወቃል? ዛን ጊዜ ከንጉስ ሞቶሎሚ ጀምሮ እንግዲህ ወደ 54 ነገስታት ነው ኢትዮጵያ ውስጥ የነገሱት። እነዛ ሁሉ እድሜው ወይንም ህይወቱ ባለበት ጊዜ ሁሉ በመንፈሳዊነት ውስጥ ያገለግል የነበረ ይሄ እዚህ ውስጥ ይሄ አሁን የምታዩት ሜዳ የሚመስል ነገር የተቆፈረ ውስጡ ከአምስት እስከ ሰባት ሜትር የተቆፈረ ውስጥ ለውስጥ የተቆፈረ ቦታ አለ። ከዛም በታች ደግሞ የተቆፈረ አለ። ይሄንን በቁፋሮ እየቆፈረ ጥናት የሚያደርግ ስቲቨን ብራንዴት ፕሮፌሰር ስቲቨን ብራንዴት የሚባል አሜሪካዊ ለ12 ዓመታት በተከታታይ እዚህ ጥናት አድርጓል። እነዚህ አሁን የምታዩቸው ሰማያዊ ሸራ የሚመስሉ ነገሮች ጉድጓዱ ተቆፍሮ መጀመሪያ የወጣው አፈር ተነፍቶ ከሱ ውስጥ ለምርምር የሚሆኑ ነገሮች ከተወሰዱ በኋላ አፈሩ ወደ ኋላ ተመልሶ የገባባቸው ናቸው።
አሁን ሌላ ጊዜ እሱ በመመጣ ጊዜ ደግሞ ከዚህ ከላስቲኩ በላይ በኩል ያለው የመጀመረው ተቆፍሮ ወደ ውስጥ የገባው ኮምፓክት የተደረገው አፈር ከወጣ በኋላ በነበረበት አምና ባቆመበት ነው የሚቀጥለው እና እነዚህ ተቀላላ ዘጋም አረንጓዴ ሸራ ይታያል በተለያየ ቦታ ዚም ጋር ተቀላላ እዚህ አካባቢ ያሉ ቦታዎች ውስን ቦታዎች ሲቀሩ ሁሉም የተቆፈረ አካባቢ ነው ከየአካባቢው ከተቆፈረበት ቦታ የተለያየ ነገር የተለያየ ግኝት ተገኝቷል ለምሳሌ ያህል እዚህ አካባቢ እዚህ ከተቆፈረው ጉድጓድ ውስጥ በብዛት የተለያዩ እንስሳት አጥንቶች ተገኝቷል እና በብዛት አጥንቶች የአጥንት አይነቶች የተገኙት ከዚህ ጉድጓድ ነው ሌላው ደግሞ እነዚህ የእህል አይነቶች የጥራጥሬ እህል አይነቶች ቡና የቡና ፍሬ አሁን ከ50 እስከ 70 ሺህ ዓመት ያስቆጠረ የቡና ፍሬ የተገኘው ከዚህ አካባቢ ነው የቡና ፍሬ የስንዴ የገብስ ፍሬ የተገኙት ከዚህ አካባቢ ነው በወቅቱ የነበሩ እዚህ ቦታ አርፎ የነበሩ ሰዎች የተለያዩ ተግባራቶችን የት ቦታ ነው የሚፈጽሙት የሚለውንም እያሳየ ነው ማለት ነው ወይ እንስሳትን እዚህ ጋር አርዶ የበሉበት አካባቢ ሊሆን ይችላል ያ ይሄ ደግሞ እህሎች እህል ሲያበጥሩ ምን ስሉ የወደቀበት አካባቢ ሊሆን ይችላል እንደዚህ እንድል ያደረገኝ ደግሞ ምንድን ነው ቻርኮል ይሄ ከሰልና የእህላብ ስለው ምግባብ ስለው የሚበሉበት ሶስቱ ጉልቻ የተገኙት ከዚህ አካባቢ ነው ወደዚህ ወደ ግርግዳው ጥግ እህላብ ስለው እንግዲህ አሁንም የተለመደው ሰው ወደ ጓዳ ገብቶ ጓዳ አካባቢ የማብሰል ስራውን ተግባሩን እንደሚያከናውን በባህላዊ ቤት አሁንም ጓዳ አለ ይሄ ትልቁን ቤት ጎጆ ቤት አንድ ወጥ ቤት ነው በአንድ እንትን ነው የሚከፈለው ከዛ ጓዳ ወደ ግድግዳው ጠጋ ብሎ ነው እህል የሚያበስለው የዛን ጊዜም እንግዲህ ከዛ ጊዜ ጀምሮ የተለመደ ነው ማለት ነው ወደ ግድግዳ ጠጋ ብሎ እህል ማብሰል የተለመደ ነው ማለት ነው ስለዚህ ከዚህ አካባቢ በርካታ የከሰል አይነቶች ቻርኮል የሚባሉ የሶስቱ ጉልቻ እህል ሲያበስሉበት የነበረው የተገኘው ከዚህ ነው እና ከዛሬ 5 ዓመት በፊት ፕሮፌሰር ስቲቨን እስከዛን ጊዜ ድረስ ያገኘው ግኝት ብሎ ከሰጠን መረጃ እንዳገኘነው ከሆነ ከ50 እስከ 70 ሺህ ዓመት ያስቆጠረ የቡና ፍሬ የጥራጥሬ አይነቶች በመገኘታቸው ከ50 እስከ 70 ሺህ ዓመት በፊት እዚህ ሰው እንደነበረ ሰዎች እንደነበሩ ያመለክታል ማለት ነው። በጥናት ያልተረጋገጡ የምን ኮቴ የምን ምስል እንደሆነ የማይታወቁ በርካታ የምስል አይነቶች ይታዩናል አሁን በአይናችን ዝም ብሎ ለሚያይም ሰው ይታያሉ የሰው ምስል የሚመስሉ የእንስሳት የአውሬ ምስል የሚመስሉ የተለያዩ የከብት የአውሬ ኮቴ የሚመስሉ የጅብ የአህያ የበሬ ላም ኮቴ የሚመስሉ ነገሮች እዚህ ጋር የተሳሉ አሉ ፕሮፌሰሩም በጥናቱ አካቶ አሁን ከቅርብ ጊዜ ወዲህ ከዚህ ፎቶ አንስቶ ይዞ ሄዶ አንድ አጉል በአጉሊ መሳሪያዎች ያጎላ እያየ ምን አይነት ምስሎች እዚህ እንዳሉ የሚያሳይ ነገር አምና አሁን ባመጣው እኔም አይቻለሁ ብላክ ላይን የሚባለው ጥቁር አንበሳ የድሮ የኢትዮጵያ ጥቁር አንበሳ ምስል እዚህ እንዳለ የእባብ ምስል እዚህ ግድግዳ ላይ እንዳለ ሌሎች አውሬዎች ይሄ ጭላዳ ዝንጀሮ የሚመስሉ ነገሮች አጋዘን የሚመስሉ ነገሮች በርካታ ምስሎች አሉ እዚህ ላይ አሁን ለኛ በግልጽ የማይታዩ በወቅቱ እዚህ የሚሰበሰቡ ለከጠላት ለመከላከልም ሆነ ለሌላ ነገር የሚሰበሰቡ ሰዎች በሚሰበሰቡበት ጊዜ ቡድኑን የሚመራ አካል ይኖራል እነሱ የመረጡት የአለቃ ወይም ንጉስ የሚሉት ይኖራል ያ ንጉስ የሚቀመጥበት ቦታ ነው ይሄ እዚች ጋ ነው እሱ የሚቀመጠው ድንጋይም የተዘጋጀች ለመቀመጥ የተዘጋጀች ቦታ ነው አዎ በትክክል እና
የሱ ጠባቂዎች እዚና እዚ ይቀመጣሉ። እዚና እዚ ጠባቂዎች ይቀመጣሉ። ሁለት ጠባቂዎች ይቀመጣሉ። ይሄ እዚ ጋር መከላከያ ነገር ተሰርቷል። ማንኛውም አይነት ጠላት በዚህ በኩልም መጥቶ ሊያጠቃ አይችልም። በዚ የተቀመጡትም በሚገባ ንጉሱን ይጠብቃሉ ማለት ነው። እሱ እዚ ጋር ነው የሚቀመጠው። ሌሎች አባላት እዚ ውስጥ ነው የሚቀመጡት። ዝናብ አይነካቸውም፣ ምን አይላቸውም። ይህ እንግዲህ ዋሻ በጣም ከፍታም አለው። በላዩ ላይ ውሃ ይፈሳል። በላዩ ላይ እንደ ፏፏቴ ውሃ ይፈሳል። አሁን እዚህ የሚታዩት ትንሽ ጠብጠብ የሚል ነገር ነው የሚታዩት፣ ግን ክረምት ሲሆንና ዝናብ በሚዘንብበት ወቅት ከፍተኛ መጠን ያለው ውሃ ይወርዳል። ይሄ አለት ስለሆነ ምንም ነገር ለረጅም ዓመታት እንግዲህ ቁጥሩን ዘመኑን እኛ በማናቅበት ጊዜ በራሱ በተፈጥሮ የተሰራ ነው እና እስካሁን ድረስ ምንም ነገር ሳይሆን የተቀመጠበት ሁኔታ ይታያል። ይህን ያህል ውሃ እየፈሰሰ ምንም ለውጥ ሳሳይ ሳይፈረካከስ ሳይሰበር የቆየ እና ለወደፊትም ብዙ ዘመን ሊኖር የሚችል ታሪካዊ ዋሻ ነው። ይህን ዋሻ ያላየ ማንኛውም የውጭ ሀገርም ይሁን የአገር ውስጥ ዜጋ መጥቶ ቢያይ ቢጎበኘው በጣም ትምህርት ሊያገኝ ይችላል፣ ሊደሰት ይችላል፣ አእምሮውን ሊያዝናና ይችላል የሚል እምነት ስላለኝ ኑ ጎብኙ፣ እዩ። ይሄ ብቻ አይደለም፣ ወላይታ በርካታ የሚጎበኙ ቦታዎች አሏት። ለምሳሌ አጆራ ፏፏቴ፣ መንትያ አጆራ ፏፏቴ ባፍለለው አጆራ መንትያ ፏፏቴ አለ። የዚህ ዋሻ ተመሳሳይ አክርሳ ዋሻ የሚባል ወላይታ ዞን ዳሞት ሶሬ ወረዳ ዛምኔናሬ ኮሸናሬ አካባቢ አለ። ሌሎች ዋሻዎችም ወደ ኦፋ ወረዳ ሀሮሮና ዋሻ የሚባል ዋሻ ታሪካዊ የሆኑ ጥንታዊ ጽሑፎች ያሉበት የሚገኙበት ዋሻ አለ። መሰረተ ልማት አሁን ችግሮች አሉ። የአካባቢው መንግስትም ከዩኒቨርሲቲዎችም ጋር ተባብሮ መስራት ያለባቸውና እስካሁን ድረስ ያልተሰራ ነገር ከዚህ ጋር አያይዤ የምናገረው አሁን ይሄ ጅማሮ ጥሩ ነው። የፕሮሞሽን ስራም ብዙ የሚቀር ነገር አለ። የፕሮሞሽን ስራ ቢሰራበት፣ መሰረተ ልማቶች ቢሟሉ፣ የአካባቢው መንግስትም ከዩኒቨርሲቲዎችም ጋር ተመካክሮ ተነጋግሮ መንገዶች ቢያሰራ። አሁን በጣም ብዙ ተቸግረን ነው እዚህ ቦታ ለመድረስ የመጣ ነው። ትላልቅ መኪናዎች ሲመጡ እዚህ ድረስ መውጣት አይችሉም። መንገዱ የተመቻቸ አይደለም። እዚህ አካባቢ ደግሞ የተሟላ ለቱሪስቶች የተሟላ ነገር የተዘጋጀ መዳረሻ እንደመሆኑ መጠን እዚህ ማረፊያ ነገር መዘጋጀት አለበት። የሚበሉት የሚጠጡት ነገር የሚዝናኑበት ሌላ ከዚህ ውጪ የተለያየ ነገር መዘጋጀት አለበት። እነዛ ነገሮች መሰራት አለባቸው። እነዛ እንደ ድክመት የሚታዩና ወደፊት መሻሻል ያለባቸው የአካባቢ መንግስትም ይሄንን አውቆ ቢያለማ ቢሰራ በርካታ ጢስ አልባው ኢንዱስትሪ በርካታ ጥቅም ሊያስገኝ ይዞልን ሊመጣ ይችላል፣ ለሀገሪቱም ለአካባቢውም የሚል እምነት ነው ያለን። ጥናትና ምርምር ዩኒቨርሲቲዎች ጉብኝት እንደዚህ የሚያደርጉ አሉ። በጣም በርካታ ጥናትና ምርምር የሚያደርጉ ይሄ እንግዲህ ለ12 ዓመት ጥናት እየተደረገበት ያለ ነው። ዩኒቨርሲቲዎችም በየጊዜው መጥቶ እዚህ ከፕሮፌሰሩም ጋር ተማሪዎቻቸውን ይዞ መጥቶ እዚህ የሚያስተምሩበት እንደ ማስተማሪያ ቦታም ተደርጎ የሚወሰድ እንደ ምርምር ቦታም ተደርጎ የሚወሰድ ቦታ ስለሆነ ቢለማ በጣም የተሻለ ነው። አመሰግናለሁ። ክቡራን ተመልካቾቻችን በወላይታ ዞን የሞቸና ቦራጎ ዋሻን ጉብኝታችን ይህንን ይመስል ነበረ። እንግዲህ ዋሻው ከ50 እስከ 70 ሺህ ዓመት እድሜ ያለው መሆኑንም ባለሙያው ሲነግሩን ቆይተዋል። በዚህ ዋሻ እንግዲህ ከፍተኛ የሆነ ጎብኚም መጥቶ ሊመለከተው የሚገባ መሆኑን በዚሁ አጋጣሚ መልእክት ማስተላለፍ እንወዳለን። የሚመለከታቸው ባለድርሻ አካላትም ይህንን ታሪካዊ ዋሻ ለማልማት የጋራ ትብብር ያስፈልጋቸዋል እንላለን። እንግዲህ ባለሙያን በተመልካች ስም እጅግ በጣም በጣም አመሰግናለሁኝ። ስለነበረን ቆይታ በጣም ነው የማመሰግነው። ቴንክ ዩ።
የደጋጋዘን ዘን ወይንም ማውንቴን ኒያላን ባህሪ እንዲህ ተመለከተ። ምን ረሰፈሩ ሴቻ ነው መጀመሪያ? አዎ